ከአረቡ ዓለም በኩል ያሉ ፖለቲከኞች እስራኤልን የገጠማት እንደ 1940 አይነት የዓለም ፖለቲካ አይደለም ነገሮች ተለውጦባታል ሲሉ ከእስራኤል መንግስት ጎን የቆሙ ኃይሎች ደግሞ ሐማስን በማጥፋቱ ረገድ ከ1987 በኋላ ትልቁን ድል እስራኤል አገኘች ይሉታል። የኢራኑ ኢብራሂም ራይሲ በግልጽ ኔታንያሁን ያወግዛሉ። የቱርኩ ኤርዶጋን ደግሞ ኔታንያሁን የጋዛው አራጅ ብለዋቸዋል። ኔታንያሁን የእስራኤል ጠባቂ ብሔራዊ ጀግና የሚያደርጓቸው ጽዮናውያን ዝንባሌ ያላቸው የፖለቲካ ኃይሎች እንዳሉም ይታወቃል። ጉዳዩ በመንግስታቱ ድርጅት 5ቱ ቋሚ የጸጥታው ምክር ቤት እንዲሁም በባለ 15ቱ ተለዋጭ አባላት ውስጥ በአረብና በሙስሊም ሀገራት በአውሮፓ ህብረትና በመካከለኛው ምስራቅ እንዲሁም በአሜሪካ ኮንግረስ የፖለቲካ አቅምና የግለሰቦችን የፖለቲካ አታይ ለመመዘን እድል ፈጠረ እንጂ በጋዛ ከ16000 በላይ ሰዎች ሲሞቱ ከ42000 በላይ ሲቆስሉ በዌስት ባንክ 260 ሰዎች ህይወታቸውን ሲያጡ 3365ቱም ሲጎዱ በእስራኤልም በኩል ከ1200 በላይ ሰዎች ህይወታቸውን ሲያጡና ከ8700 130 በላይ የሚሆኑት ሲቆስሉ ምላሻቸው እነዚሁ ተቋማትና መንግስታት ከንፈር መምጣት አለፍ ሲልም መግለጫ ሲሰጡ ሰነበቱ እንጂ ሰባዊነት ባለም ላይ የታለሽ ሲያስብሉ ቆይተዋል። Last night a senseless tragedy. የትናንት ምሽቱ ትርጉም የሌለ ሰቆቃ ሁላችንንም አስደንግጦናል። በጋዛ ያሉ ሆስፒታሎች ለዛውም በመቶዎች የሚቆጠሩ ቁስለኞች ባሉበት ሆስፒታሉ ወደ ሰዓት ገሃነም ተለውጧል። ካል አሃሊ ሆስፒታል የሚታየው ትዕይንት አስፈሪና አሰቃቂ ነው። በሰዎች የታጨቀ ሆስፒታልን መምታት በምንም መንገድ ይቅርታ አያስገኝም። የጋዛው ቀውስ ከሰሜን ወደ ደቡብ በመላ ጋዛም ተስፋፍቷል። እግረኛው በኤፍ 35 ጀቶች ሽፋን እየተሰጠው ጥቃቱን አጠናክሮ ቀጥሎበታል በሚባልበት ወቅት ከቱርክ ብርቱ መግለጫዎች እየወጡ ነው። ቱርካውያን እንደ ሙስጠፋ ከማል አታቱርክ የሚቆጥራቸው ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጠቅላይ ሚኒስትር ኔታንያሁን የጋዛው አራጅ ማለታቸው የመካከለኛው ምስራቅ ፖለቲካ እንደማይበርድ ማሳያ ተደርጎ ይወሰዳል። ኔታንያሁ ላለፉት 10 ዓመታት በጋዛ ላይ ከባዱን ጭካኔ አድርጓል። ስማቸውንም የጋዛ አራጅ አስፈለው ታሪክ ላይ አስመዝግበዋል። የጥቁር ምልክት ኔታንያሁ ላይ ብቻ አይቆም፣ ያለምንም ቅድመ ሁኔታ አሳቸው የደገፉትንም ያካትታል። ይህ ጠባሳ በቀላሉ አይፈቅም። Bu utanç lekesi hiçbir zaman temizlenmeyecektir. ቱርክ የኔቶ የቀጠናው ብቸኛዋ አባል ከመሆኗን በላይ መካከለኛው ምስራቅን ኤዥያና አፍሪካን ከአውሮፓ ጋር በማሳሰሩ ያላት ስልታዊነት እንዲህ አይነቱን ውጥረት መልኩን ይለውጠዋል። ለዚህም ነው እስራኤልን በተመለከተ ኤርዶጋን የሚሰጡት መግለጫ እንደ ሁቲው መሪ አብዱል ማሊክ አልሁቲ አሊያም እንደ ሄዝቦላው ሐሰን ናስረላ ተደርጎ የማይታየው። አሁን አንካራ ያለችበት ዓለም አቀፍ የፖለቲካ ተፈላጊነት ከሩሲያም ከምዕራባውያኑም ከቻይናም በኩል በትኩረት እንድትታይ ያድርጋታልና ኔታንያሁ በጦር ወንጀል ፍርድ ቤት መገተር አለባቸው ማለታቸው ኤርዶጋን በርካታ ነገሮችን ሊነካ ይችላል። በፍልስጤምና በእስራኤል መካከል ለሚደረግ የትኛውም የሰላም ንግግር እንደዋስ እንሆናለንም ባይናቸው። ታዲያ መጀመሪያ ዝምታን ከዛም ለሰላም እንሰራለን አሉ። አሁን በግልጽ ኔታንያሁ ጋር ተፋጠዋል። እስራኤል ገዳይ ብቻ ሳትሆን ሌባምናት ኤርዶጋን ማለታቸው በቀላሉ ኔታንያሁ ላይ ጫና ፈጠሩ ማለት ባይሆንም እስራኤል ኒውክሌር ታጣቂ ሀገርናትና ችላ ልንላት አንችልም በሚል የሙጠኝ ብለዋል። በእስላሚክ ትብብር ኦርጋናይዜሽን የኢስታንቡል ጉባኤ መክፈቻ ላይ ኤርዶጋን ጋዛ የፍልስጤም ነው ወደፊትም እንዲሁ ባሉበት አፋቸው ፖለቲካይም ሆነ ወታደራዊ እርምጃ ይወስዳሉ ለሚለው ግን ኤርዶጋን ምላሻቸው ያው የመግለጫ አይነት ብቻ ሆኗል። ዛሬ ጋዛን የወረሩ ኔታንያሁ ነገ ሌላ ቦታ ያምራቸዋል ይላሉ ኤርዶጋን። ኤርዶጋን ዓለም አቀፍ መዋቅር ያለው ጉባኛው የመንግስታቱ ድርጅት በጥቂት ሀገራት ፍላጎት ይስራ እንጂ ሰባዊነቱ ላይማ የታለበት ማለታቸውም ከና አሜሪካ ጋር ሊያቀያይማቸው ይችላል። የመንግስታቱ ድርጅት ለውጥም ይደረግበት ይላሉ። ዋና ጻፊው ጉተሬስ ተደጋጋሚ ተኩስ አቁም መጠየቃቸውን ለምንስ ኤርዶጋን ይረሱታል ቢያስብላቸውም ጉተሬስ ቀለብ የሚሰፈርላቸው ከዋሽንግተን በመሆኑ የመካከለኛው ምስራቅ ፖለቲካ ከሰባዊነት አንጻር ለመቃኘት ይቸገራሉ። የእስራኤል መከላከያ በከባዱ ውጊያ በሰሜናዊ ጋዛ ሙሉ በሙሉ በሚባል ደረጃ 2 የሐማስን ብርጌድ አፍርሷል። በጋዛ ሰርጥ ደቡባዊ ክፍል የሐማስ የሽብር ቡድን ማሽንን እንዲሁ ለማውደም እየሰራን ነው። ያለምን ሰላም ጠብቃለሁ ባዩ ተመድ ከመቶ በላይ ሰራተኞቹን በጋዛ ህይወታቸውን ሲያሳጣ እንኳን ሊከላከልላቸው አልቻለም ብለዋል። 120 ሀገራት ሰላም ለሰባዊነት ሲባል ይውረድ ብለው ባጸደቁበት 14 ሀገራት አሜሪካን ጨምሮ ተቃውሞ ባሰሙበት 45 ሀገራት ድምጸ ተአቅቦ ባደረጉበት ጠቅላላ ጉባኤው ላይ የጉተሬዝ አመራር ምንም ማድረግ አለመቻሉ የኤርዶጋንን ሐሳብ ያጠናክርላቸዋል።
ነገሮች መልካቸውን እንዳይቀይሩ ግን በርካታ ስጋቶች አሉ። ኤርዶሃንም ተበሳጩ ራይሲም ዛቱ ኔታንያሁም ሐማስን ሳናጠፋንተኛም አሉ። እስራኤል የጦር ካቢኔም የተኛውንም እርምጃን ውስዳለን አለ። በጦርነቱ ዋጋ ከፋዩ ቁጥር አንድ ህዝበ ጋዛ ከዛም ህዝበ እስራኤል መሆናቸው ግን ግልጽ ሆኗል። ሐማስ የመሸገባቸው ጥልፍልፍ የምድር ውስጥ ዋሻዎች ከለንደን የምድር ውስጥ መሰረተ ልማቶች ይገዝፋሉ። የሐማስ የምድር ውስጥ ዋሻዎች በእስራኤል ጦር ኃይል ቀይ መስመር ካርታ ላይ ተጠቁሞበታል። በ2001 በነበረው ግጭት አይዴቭ ከ100 ኪሎ ሜትር በላይ ዋሻውን በአየር አውድሜዋለሁ ቢልም ሐማስ 5% ብቻ ከ500 ኪሎ ሜትሩ ወድሞብኛል ብሎ ነበር። ታዲያ የለንደን ዋሻዎች 402 ኪሎ ሜትር ከረዘሙ ለዛውም በአብዛኛው ከምድር በላይ ከሆኑ፣ የሐማስ ደግሞ በምድር ውስጥ ከ500 ኪሎ ሜትር በላይ ከሆነ ጥያቄው የዋሻው መገንባት ሳይሆን የእስራኤል ጦር የሜዲትራኒያን ባህር ውሃን በመጠቀም ሐማስና ሌሎች ቡድኖች በሚገኙበት ዋሻ ውስጥ ውሃ ሊለቅበት ነው የሚሉ መረጃዎች መውጣታቸው ሆኗል። በባህር ዳርቻው እስራኤል ግዙፍ የውሃ ፓምፕ ማስቀመጧን የአሜሪካን ባለሥልጣናት ዋቢ ያደረገው ዎል ስትሪት ጆርናል ፍንጭ ሰጥቷል። በሰሜናዊ ጋዛ የእስራኤል ጦር 5 የውሃ ፓምፖችን ገጥሞ አጠናቋል ተብሏል። ኔታንያሁ ይህን ካደረጉ ታፍነው የተወሰዱትን ጭምር አደጋ ውስጥ ያስገባሉና ፖለቲካዊ ኃጢአት በሐማስ ላይ ብቻ ሳይሆን በራሳቸው ህዝብ ላይም ይፈጽማሉ። የጋዛ ሰዎችም ያው ዋጋ እንደከፈለ ይቀጥላል። የካታሩ ኢሚር የዘር ፍጅት እስራኤል ፈጽማለች ብለዋል። ፈረንሳይ በጋዛ የሐማስን መሪ የሀያ ሲንዋርን ማዕቀብ ጣለችባቸው። ታፍነው የተወሰዱ እስራኤላውያን ቤተሰቦች ከኔታንያሁ ጋር ሊመክሩ ነው። የሊኩድ ፓርቲው የኢኮኖሚ ሚኒስትር ኔታንያሁን ድጋሜ አልደግፋቸውም አሉ። የጋዛ ህዝብ ወይ ውጣ ወይ ሙት ተፈርዶበታል። ጋዛ ውስጥ አንዲት ጋት ሰላም ያለባት ቦታ የለችም። ሁለተኛው ዙር ጦርነት አዳጋች ነው እስራኤል ብላለች። አይዴቭ 90 ደቂቃ ስልታዊ አፍታ መውሰድ በራፋ ድንበር ገቢራዊ ያደርጋል የዛሬው የጦርነት ውሎ ነው።